የተከበሩ አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የዕለቱ የክብር እንግዳ የተከበሩ ዶክተር ይልቃን ከፋለ የክልላችን ርዕሰ መስተዳድር ክብርት ወይዘሮ ፋንቱ ተስፋዬ የክልላችን ምክር ቤት ዋና አፈ ጉባኤ የተከበሩ አቶ ብናልፍ አንዱዓለም የሰላም ሚኒስቴር ሚኒስትር ክብርት አምባሳደር ናትሲ ጫሊ የቱሪዝም ሚኒስቴር ሚኒስትር የተከበሩ አቶ ግርማ የሸጠላ የክልላችን ብልጽግና ፓርቲ ጽህፈት ቤት ዋና ኃላፊ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ጸሐፊና በአሜሪካ የኒውዮርክና አካባቢው ሊቀ ጳጳስ ሊቀ አእላፍ ቀሲስ በላይ መኮንን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ አባታችን አባ ጽጌ ሥላሴ መዝገቡ የታላቁ የቅዱስ ላሊበላ ደብር ዋና አስተዳዳሪ ክቡራን ሚኒስትሮችና ሚኒስትር ዴታዎች የተከበራችሁ የቢሮ ኃላፊዎች የተከበራችሁ የዩኒቨርሲቲ ፕሬዝዳንቶች የተከበራችሁ የዞንና የወረዳ አመራሮች የተከበራችሁ የሁሉም ዞን አስተዳዳሪዎችና ከንቲባዎች የተከበራችሁ የሃይማኖት አባቶች የተከበራችሁ የላስታ ላሊበላና ቡግና አካባቢ ነዋሪዎች የተከበራችሁ የጸጥታ አካላት ጥሪ የተደረገላችሁ እንግዶች ክቡራትና ክቡራን ከሁሉ አስቀድሜ በየዓመቱ በላስታ ላሊበላ ለምናከብረው የአሸንድዬና ሆያ ሆዬ በዓል እንኳን አደረሰን አደረሳችሁ ለማለት እወዳለሁ። የአሸንድዬ በዓል ሃይማኖትን ተንተርሰው ወይም ቤተ ክርስቲያንን መሰረት አድርገው ከሚከበሩና የሃይማኖት ይዘት ካላቸው በተለይም በአደባባይ በጎዳና በሕዝብ ታጅበው ከሚከበሩ መንፈሳዊ በዓላት መካከል አንዱ ነው። ከሃይማኖታዊ ይዘት አኳያም የአሸንድዬ በዓል መሰረቱ የእመቤታችን የቅድስት ድንግል ማርያም በዓል መሆኑ ይታወቃል። በዚህ በዓል ልጃገረዶች ድንግል ማርያምን በማመስገን አሸንድዬን የሚያከብሩ ሲሆን በሚጨፍሩበት ወቅት ክብ በመስራትና ድንግል ማርያምን በመላእክት ታጅባ ወደ ሰማይ ማረጓን በማመላከት አሸንድዬ ቅጠሉን ልክ እንደ መላእክት ክንፎች በማጎዛወዝ ሲሆን ተጫዋቾቹ ሴት መሆናቸው ድንግል ማርያም በጾታዋ ሴት መሆኗን ያመለክታል። አሸንድዬ ላስታ ላሊበላ የማህበረሰቡ ባህልና የማንነት መገለጫ ሲሆን በልጃገረዶች መካከል ጓደኝነትን የሚያጠናክርና ተወዳጅ የሆነ ባህላዊ ጨዋታ ነው። አብዛኛውን ጊዜ በአሸንድዬ ወቅት የተጀመረ ወዳጅነት በዚያው ይዘልቃል። ሚዜነት ይመረጣል፣ ማህበር ይጠጣል፣ በደስታውና በሀዘኑ አብሮነት ይጠናከራል። እስከ ህልፈተ ሕይወት የማያቋርጥ ወዳጅነትም ይመሰረታል። ከዚህ በተጨማሪም በዚህ በዓል ወቅት የሚዘፈኑ ባህላዊ ዘፈኖች የአካባቢውን ሕዝብ ባህልና ትውፊት ጠብቆ ለማቆየት ትልቅ አስተዋጽኦ የሚያበረክቱም ናቸው። የአሸንድዬ በዓል በሌላ መልኩ ትልቅ የኢኮኖሚ ፋይዳ ያለው ነው። አካባቢያችን በርካታ የቱሪስት መስህብ ያሉት ሲሆን ፍሰቱ እንዲጨምር ከፍተኛ አስተዋጽኦ ያበረክታል። እንደሚታወቀው ቅዱስ ላሊበላ የዓለም ሕዝብ በስስት የሚጎበኛቸው የዓለም የኪነ ሕንፃ ስልጣኔና ቴክኖሎጂ ሊሰሩና ሊያድጉ ብቻ ሳይሆን ሊታሰቡ የማይችሉ በማለት የኢንጂነሪንግ ምሁራን የሚያሞካሻቸው ዩኔስኮ ድንቅነታቸውን የመሰከረላቸውና አገራችን ለዓለም ካበረከተቻቸው ዘመን አይሽሬ የስልጣኔ ትሩፋቶች መካከል ከቀዳሚዎቹ ተርታ የሚመደቡትን የቅዱስ ላሊበላና በዙሪያው ያሉ አብያተ ክርስቲያናት ከሃይማኖታዊና ማኅበራዊ ጠቀሜታቸው አልፈው የዓለም አቀፍ ቱሪስቶች ግንባር ቀደም መናኸሪያ በመሆን በርካታ የውጭ ምንዛሬ በማስገኘት የአገር ውስጥ ኢንቨስትመንት በማስፋፋትና የሥራ ዕድል በመፍጠር የማይተካ ሚና አላቸው። ዛሬ እያከበርን የምንገኘው የአሸንድዬ ሻደይና ሶለል በዓል በማይዳሰሱ ድንቅ የባህል እሴቶች ተርታ የሚመደቡ ሲሆን በሚከወኑበት ጊዜም ልጃገረዶች የሚጠቀሟቸው አልባሳትና ልዩ ልዩ ጌጣጌጦች ለአካባቢው ኢኮኖሚ የሚኖራቸው ፋይዳ ቀላል ግምት የሚሰጠው አይደለም። ስለሆነም በዛሬው ዕለት በላስታ ላሊበላ አሸንድዬ ለባህል ግንባታና ለቱሪዝም ልማት በሚል መሪ ቃል እያከበርን የምንገኝ ሲሆን
የባሉ ባለቤት የሆናችሁ የማህበረሰብ ክፍሎች ሁሉ ባሉ ሃይማኖታዊና ባህላዊ እሴቱን ጠብቆ ከትውልድ ወደ ትውልድ እንዲተላለፍ የበኩላችሁን አስተዋጽኦ እንድታበረክቱ እያሳሰብ፣ በመጨረሻም የተከበሩ ክቡር ዶክተር ይልቃል ከፋለ የክልላችን ርዕሰ መስተዳድር ወደ መድረክ መጥተው ንግግር እንዲያደርጉና የዕለቱን የክብር እንግዳ እንዲጋብዙልኝ በታላቅ አክብሮት እጠይቃለሁ። አመሰግናለሁ።